ስራቹ የተቃና እንዲሆን ማንኛውም ሁኔታ የተሳሰሩ ህዝቦችን ለመላእክት መመከር አመት ለአመት እየተፈረከከ ነው። የኢትዮጵያ ህዝብ ሆይ አርዮቱ ከፈነዳበት ከካቲት 1966 ዓመተ ምህረት ጀምሮ አርዮቱን ቀልሰውና በደምህ ጠብቀህ የኖርከውን አንድነትህን አናተው ወደ ቀድሞው የመዘራና የጭቆና ፍርሃት ሊመልሱ በሚታገሉ በለየላቸው የውስጥ የመደብ ጥላቶች በኢዲዩ ተደፍራለች። አርዮቱና የጨለመው የዲሞክራሲ ተስፋ የዝግጅት የደገፈልንን ሶራምባ ሆቴልን እናመሰግናለን። ለሰርግ ለስብሰባ ለልዩ ዝግጅት ደረጃቸው ለተበቁ አዳራሾች ጂምናሲየም ሳውና ስቲም ሞሮኮባዝና የውበት ሳሎኖች ለሴቶችም ለወንዶችም ለየብቻ ሶራምባ ግርባዊ ጀንሆይ አጼ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ሲዩም እግዚአብሔር በሚል ተከብረው ታፍሮ ኖሯል። ኃይለ ሥላሴ ሐዋርያ የሥራ መሪ ባለሙያ ብሎ ህዝብ እንደተቀኘላቸው በአልን ተባልን ጣፋጭ የታሪክ ወግ ውስጥ ተጽፏል። ግርባዊ ጀንሆይ ንጉሠ ነገሥት አጼ ኃይለ ሥላሴ ፋሽስት ጣሊያን ኢትዮጵያን በወረረ ጊዜ ወደ እንግሊዝ መሰደዳቸው ይታወሳል። ያ ያከበራቸው ህዝብ ታዲያ ይህን ጊዜ የማይረባ ፈረስ ተክል እያላችሁ ከማይጨው ደምብሮ ሎንዶን ገባላችሁ በማለት ተሳልቆባቸዋል። አምስቱ የፋሽስት ወረራ ዓመት በአርበኞች ተጋድሎና ታላቅ መስዋዕትነት ላይ ታለፈው። ውድ የኢትዮጵያ ልጆች ወራሪውን በመራር ተጋድሎ ድል አድርገው ሀገር ነጻ ስትወጣ ንጉሡ ወደ አገር ቤት በመመለስ መንግሥታቸውን ማስቀጠላቸው ይነገራል። ንጉሡ በስደት በቆዩበት ወቅት ግን ለኢትዮጵያውያን አርበኞች ተጋድሎ ምልክት ነበሩ ይባላል። ለኢትዮጵያ ነጻነት በያኔው የመንግሥታቱ ማኅበር ወይም ሊግ ኦፍ ኔሽንስ ፊት ብቻቸውን ሞግተዋል። ዓለም በማይረሳውና ትንቢታዊ በሚመስለው ንግግራቸው በእኛ የደረሰ በእናንተም ይመጣል ብለው አስጠንቅቀዋል። ኃይለ ሥላሴ ኢትዮጵያን ለረጅም ዘመናት በመሩበት ጊዜ ብዙ መልካም ነገሮችን ሰርቷል እየተባለ እስከዛሬም በብዙዎች ይታወሳሉ። በዛው ልክ ደግሞ ከፋሽስት ሽንፈት ማግስት ጀምሮ አርበኞችን ገሸሽ አድርገው ባንዳዎችን ወደ መንግሥት ሥልጣን መሰብሰባቸውን በርካቶች በክፉ ያነሱታል። መልካም ነገር እንዳልከወኑ ለውጥ ላለመቀበል ግትር መሆናቸውና ጭቆና የሰፈነበትን ሥርዓት የሙጥኝ ማለታቸው ይነቀሳል። ይሁንና እሳቸው ከሞቱ ከብዙ አስርት ዓመታት በኋላም ሥራቸውና አስተዋጽኦአቸው በብዙ መንገድ የሚጠቀስ መሪ ናቸው። ለውጥ ጠያቂው አብዮተኛ ትውልድ የንጉሡን መንግሥት ለማስወገድ ሲታገል ኖሯል። ከ1960ዎቹ መጀመሪያ አንስቶ በኢትዮጵያ የተከሰተው ፖለቲካዊና ማህበራዊ ለውጥ በሙሉ የተማሪዎች እንቅስቃሴ ውጤት ነው። ተማሪው በኢትዮጵያ ስር ነቀል የፖለቲካ ለውጥ እንዲካሄድ በሰፊው ጠይቋል። ይህ የተማሪዎች የፖለቲካ ለውጥ ጥያቄ ነው ለሺ ዘመናት የቆየውን ዘውዳዊ ስርዓት የነቀነቀው። ለዓመታት ሄድ መለስ እያለ የመጣው የተማሪዎች ንቅናቄ ወደ ህዝባዊ አብዮትነት ተሸጋገረ። የንጉሡ መንግሥት ተማሪዎቹን ይመራሉ ያላቸውን ወጣቶች ማሳደድ፣ ማሰርና መግደሉ ልዩነት አላመጣም። እንደውም ተማሪዎች የተደራጀ ትግል የማድረግ ፍላጎታቸውን የቀሰቀሰው። በአውሮፓና በአሜሪካ የኢትዮጵያ ተማሪዎች ማኅበራት ተመሠረቱ። እነዚህ ማኅበራት ምስረታ የተማሪዎችን ትግል በሀገር ቤትም አጠናክረው። ተማሪው በማኅበር መደራጀቱ በሂደት ሁለቱን የፖለቲካ ድርጅቶች ማለትም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓና የመላ ኢትዮጵያ ሶሻሊስታዊ ንቅናቄ መኢሶንን አዋልዷል። የተማሪዎች ንቅናቄ ከመጠናከሩ ጎን ለጎን የህዝቡ ለውጥ ፈላጊነትም ጨመረ። በየዘርፉ መንግስትን ደፍሮ መቃወም ተጀመረ። በሀገሪቱ ለውጥ ይምጣ ያሉ ግለሰቦችና ቡድኖች እዚህም እዛም ብቅ አሉ። ያኔም ተማሪዎች ፊት አውራሪ የሆኑበት የ1966 አብዮት ፈነዳ። በኢትዮጵያ የዘውዳዊ ስርዓት ታሪክ 225ኛውና የመጨረሻው ንጉሥ አጼ ኃይለ ሥላሴ በተቃውሞ ተገደው በመስከረም 1967 ከስልጣን ተነሱ። ይህ የዘውዳዊ ስርዓት መገርሰስ የኢትዮጵያ ህዝብ የተመኘው ስር ነቀል ለውጥ ትግል የመጨረሻው መጀመሪያ ነበር። ደርግ የተባለው ወታደራዊ ቡድን የንጉሡን መውረቅ ተከትሎ በአቋራጭ ስልጣን ጨበጠ። የህዝቡን የረጅም ጊዜ የለውጥ ጥያቄ ከመመለስ ይልቅ ፍጹም አምባገነናዊ ስርዓት አሰፈነ። ለውጥን የናፈቀው የኢትዮጵያ ህዝብ ከንጉሡ ዘመን በከፋ ሁኔታ ውስጥ ወደቀ።
የስርነቀል ለውጥ ጥያቄ ማቅረብ በሞት የሚያስከታ ወንጀል ሆነና አረፈው። ንጉሱን የተካው ደርግ የኢትዮጵያን ህዝብ መሰረታዊ የኢኮኖሚና የፖለቲካ ጥያቄ ማዳፈን የተያዘው ገብሩ ታረቀ The Red Terror in Ethiopia A Historical Aberration በሚል ርዕስ ባቀረቡት ጥናት እንደገለጹት ከ50 ዓመታት በፊት ኢትዮጵያውያን በሰላማዊ መንገድ ነው መሰረታዊ ጥያቄያቸውን ያቀረቡት። ይሁን እንጂ የተሰጠው ምላሽ ማነጻጸሪያ የማይገኝለት ጭፍጨፋ ነው። ደርግ የኢትዮጵያን ህዝብ የኢኮኖሚና የፖለቲካ ለውጥ ጥያቄ በቀይ ሽብር ዘመቻ ደም እያፋሰሰ ሊያዳፍነው ሞከረ። ይህ እንዴት ሊሆን እንደቻለ አብይ ሰይድ የአብዮቱን 50ኛ ዓመት ለመዘከር በከተበው የዛሬው ሁለተኛ ክፍል ተረካችን እናካፍላችኋለን። ይህ ዝግጅት ታሪክን በታሪክነቱ በማቅረብ ለወደፊቱ ለመማር ይረዳል በሚል ሐሳብ የቀረበ እንጂ ሌላ ዓላማ እንደሌለው አስቀድመን ማሳሰብ እንወዳለን። አብዱ ሰመድ መሐመድ አብሬያችሁ ቆያለሁ። ከዘውዳዊው አገዛዝ ዘመን የጀመረው የኢትዮጵያ ህዝብ የስርነቀል የፖለቲካ ለውጥ ጥያቄ በርካቶች ለወዲዮታቸው ሳይሳሱ መስዋዕትነት ከፍለውበታል። በአስር ዓመታት ተማሪዎች ያደረጉት ተጋድሎ በመስዋዕትነቱ አቻ እንደሌለው ታሪክ ጻፍት መስክረውለታል። ታላቁ የኢትዮጵያ አብዮት ውልደትም በዚሁ የተማሪዎች ትግል ነው የተጠነሰሰው። ሆኖም ከባድ መስዋዕትነት ተከፍሎ የመጣው አብዮት የሀገሪቱን ፖለቲካዊ ባህል በታሰበው መልኩ አለመቀየሩን ብዙዎች ይስማሙበታል። በዘውዱም ሆነ በደርግ አገዛዝ ዘመን ኢትዮጵያ የህዝብ የፖለቲካ ጥያቄ በጉልበት የሚዳፈንባት ሀገር ናት። በቀጣዩ የኢህአዴግ ዘመንም ህዝቡ ሲታፈን መኖሩ ግልጽ ነው። ወጣቶች ለኢትዮጵያ ህዝብ እኩልነት፣ የመሬት ባለቤትነት፣ ዴሞክራሲ፣ ፍትህና ነጻነት በሚል ውድ ሕይወታቸውን ከፍለው አብዮት ካካሄዱ እነሆ 50 ዓመታት ተቆጠሩ። እነዛ መሬት ላራሹን እየዘመሩ በገዢዎች ጥይት ደማቸው ደመ ከልብ ሆኖ በየጎዳናው ወድቆ የቀሩት ወጣቶች የተነሱለት ቅዱስ ዓላማ ዛሬም ድረስ በተግባር መፈጸሙ ያጠራጥራል። እስከ ዛሬም በኢትዮጵያ ዲሞክራሲያዊ ስርዓት በተግባር መተከል አለመቻሉ ህዝባዊ መንግስት ይቋቋም እንዳሉ በየጫካው የተረፈረፉ ወጣቶችን 50 ዓመታት ወደ ኋላ ተመልሰን በመራር ሐዘን እንድናስታውሳቸው ያስገድዳል። ለሺህ ዘመናት የቆየውን ዘውዳዊ ስርዓት ከስሩ መንግሎ የጣለው የኢትዮጵያ ህዝብ የዲሞክራሲ ሽግግር ለማምጣት ተፈጠረለት ወርቃማ ዕድል ደርግ በአቋራጭ ስልጣን ሲይዝ መከነ። አብዮቱ ወዲያው ወደ ደም መፋሰስ ተቀየረ። በመንግስቱ ኃይለማርያም የተመራው ወታደራዊ ቡድን በአደባባይ መረሸንን ጨምሮ በአፍሪካ ወደር የለሽ ወንጀል የፈጸመው እናት ለሞት ልጇ ማልቀስ ተከልክላ ይልቁንም ለተገደለበት ጥይት እንድትከፍል የሚያስገድድ አስፈሪ ስርዓት ተፈጠረ። አፍሪካ ክራደልን ጨምሮ የወቅቱን ታሪክ የዘገቡ በርካታ መገናኛ ብዙሃን ደርግ በ17 ዓመት ስልጣኑ ኤርትራን ጨምሮ በኢትዮጵያ እስከ 1.5 ሚሊዮን ሰዎችን በመግደል በአፍሪካ አቻ የሌለው ጭፍጨፋ መፈጸሙን መዝግቧል። በንጉሱ ዘመን በአዲስ አበባ ዩኒቨርሲቲ በማስተማርና ስለ ሕግ የመንግስት አማካሪ ሆነው የሰሩት ዶክተር ጆን ኮሄን ኢትዮጵያ ከአጼ ኃይለሥላሴ ወዲህ በሚለው ጥናታቸው ላይ ንጉሱ ሲወድቁ ሀገሪቱ ምን ይውጣታል የሚለው ጥያቄ በጊዜው ትልቅ ጭንቀት እንደነበር አስፍረዋል። የተማሪው የለውጥ እንቅስቃሴ የንጉሱን ዙፋን ቢነቀነቅም አብዮተኞቹ ሀገሪቱን ሊረከብ የሚችል ኃይል በጊዜው እንዳልነበራቸው እንደ ጆን ኮሄን ሁሉ በርካቶች ጽፈዋል። የአጋጣሚ ያደፋፈረውና ሰኔ 1966 የተመሰረተው ወታደራዊ ደርግ ለስልጣን አደባ። ሀገሪቱ በፖለቲካ ስሜታዊነትና ሞቀት አሰትናት ወታደራዊ ቡድን ሳይታሰብ ሀገር ለመረከብ ኃላፊነት ራሱን አጭና አረፈው። ፕሮፌሰር ባህሩ ዘውዴ የኢትዮጵያ ታሪክ በሚለው መጽሐፋቸው የአብዮቱን ኦደስ ሲገልጹት ማዕበል ይመስል ነበር ይሉታል። አብዮቱ ለሁሉም ዱብ ዕዳ ሆነ። የታገሉለትን ተማሪዎች ሳይቀር እንደ ማዕበል መታቸው። የገዢው መደብ አባላት በአብዮት መመታታቸውን ለማጤን ፋታ ሳያገኙ ጠራርጎ ወሰዳቸው። ብዙዎች አብዮት መፈንዳቱን ያወቁት ራሱ ዘግይተው ነው። የሂደቱን ማዕበልነት ለመግለጽ ፍንዳታ ከሚለው የተሻለ ቃል ማሰብ ይከብዳል። አብዮቱ መደናበርና መደናገር ባስከተለበት እንዲሁም አሰላለፍን ከለውጡ ጋር ማስተካከል ፈተና በሆነበት በዛን ወቅት አገሪቱን ፍጹማዊ ወታደራዊ አገዛዝ እንደጠቀለላት ፕሮፌሰር ባህሩ ጠቅሰዋል። በዚህ መንገድ ህዝባዊ አብዮቱ በደርግ በመጠለፉ ለረጅም ዘመን የዘለቀው የህዝቡ መሰረታዊ ጥያቄ ምላሽ አጣ።
درك يزبون يوالا بيتنت ياكي فتو بتالون مريت لاراشو وجه سم يغتر بچاسيون يكتبا مريتنا ترف بيتو اچنيت ملكتنو يه يدرگاج يفيودالو سرات يارجنا يافج يمريت سريت منلوتون يابسر تبرو بشموچو تقولو بابسوال دهنه تولر مجاب مايت عندان دلزب تنياويو تنيوچ كدرگ گار عبرو مسرات اندم اچار ابنتا درباچو درگ ازبوي منگست اسكي قوقوام አገሪቱን እየመራን ዲከተል በከነነት ድጋፍ ሰጥቷል መሬት ላራሹ ሲታወጅ 1 ሚሊዮን የሚጠጋ ህዝብ አደባባይ ወጥቶ ለደርግ ድጋፉን መግለጹን ታሪክ መዝግቦታል የአብዮት ማግስት እርምጃውን የደገፉ አካላት ሁኔታው ይሻሻላል በሚል ከቢጸ ተስፋ ነው ለደርግ ጊዜ ለመስጠትና በለውጡ ለመሳተፍ ይሞከሩት አንደርጋቸው መስፈን ባጭር የተከጨው ረጅም ጉዞ አይሶን በኢትዮጵያ ህዝብ ትግል ውስጥ በሚለው መጻፋቸው ላይ ከደርግ ጋር መደራደርና ነገሮችን መለወጥ ይቻላል የሚለውን እምነት በመጀመሪያ ብዙዎች እንደተጋሩት አስፍሯል። እርግጥ በህብረት ተፈጥሮን በቁጥጥር ስር መዋል ማህይምነትን ማጥፋት እየተባለ አገሪቱ በዘመቻና በመፈክር ተተለቀለቀች። አብዮቱ በፈነዳ በጥቂት ጊዜ ልዩነት የሶማሊያ መንግስት ሰራዊት ወረራ መከሰቱ ደግሞ ደርግ በስልጣኑ ተደላድሎ ለመቆየት መንገዱን ጠርጎለታል። ህዝባዊ መንግስት ባስቸኳይ ይቋቋም የሚለው መፈክር ሁሉም ነገር ወደ ጦር ግንባር በሚለው ተተካ። በተማሪዎች ትግል የተሳተፈችው ህይወት ተፈራ በታወር ኢን ዘ ስካይ መጻፏ ያለ ቅድመ ሁኔታ ህዝባዊ መንግስት ይቋቋም የሚለው ጉዳይ የኢህአፓ ዋነኛ አቋም እንደነበር ተጠቅሳለች። ይሁን እንጂ ደርግ ፋሽስት ነው አይደለም ስራቱን በድርድር ወይስ በትጥቅ ትግል ነው የምንለውጠው የሚለው አጀንዳ ያባን ለሁለት ሰነጠቀው። ተማሪዎች መሰረታዊውን የኢትዮጵያ ህዝብ ጥያቄ መሬት ላራሹ ብሎ አንስተዋል። ምንም ያልጎደለባቸው የመሳፍንት የባለስልጣናትና የሀብታም ልጆች ጭምር ከተማሪ ጎን ተሰልፈው መሬት ላራሹ እያሉ ታግለዋል። አብዮቱ ሁሉንም አይነት ወጣት ያሳተፈ እንጂ አንዳንዶች እንደሚሉት በሬዮት ዓለም ፋሽን የተጠመዱ ጥብደኛ አብዮተኞች ብቻ ይሞሉበት እንዳልነበር ጻፊዋ አስፍራለች። በዚህ መካከል ደርግ ተለሳልሶ ያዘውን ስልጣን ወዲያው አፋይን ፖሊሲና ደንብ በማውጣት ቱንቻው ማፈርጠም ያሰ በአብዮቱ የተነሱ ጥያቄዎችን ከመመለስ ይልቅ ለማዳፈን ቆርጦ መነሳቱን ባጭር ጊዜ ነው ያስመሰከረው። ሰልፍ፣ ተቃውሞ፣ መደራጀት፣ የፖለቲካ ትግል ማድረግ የሚባሉ ነገሮች የሚያስከስፉ ሆኑ። የተለያዩ የታሪክ ጸሐፍት የኢትዮጵያ ህዝብ የለውጥ ጥያቄ ወደ ነፍጥ ትግል የተሸጋገረው ደርግ ወደ ስልጣን በመጣ ማግስት ነው ይላሉ። ከህወሓት መስራች ታጋዮች አንዱ ዶክተር አረጋዊ በርሄ የቡድኑን የትግል ታሪክ በዳሰሱበት ጥናታዊ መጻፋቸው ኢትዮጵያ መቻቻልና መከባበር በሰፈነበት መንገድ በሰላም ልትኖር የምትችለው እንዴት ነው የሚለው ጥያቄ በመውራንና ለውጥን በሚሾገኖች ሲብላላ እንደቆየው ሰጥቷል። ሆኖም ደርግ ሲመጣ ጥያቄው በሰላማዊ መንገድ ሊመለስ እንደማይችል አምባገነናዊ አገዛዙ አቀለጠበት። አንዳርጋቸው መስፍን እንደጻፉት እንደ መይሶን ያሉ የፖለቲካ ቡድኖች ደርግ ይለወጣል በሚል ከቢጸ ተስፋ ከባድ መስዋዕትነት ከፍለዋል። በዚህም የተነሳ ነው የነፍጥ ትግል ብቸኛ አማራጭ እንደሆነ ያመኑ ህወሓትን መሰል ቡድኖች በጊዜ ለትጥቅ ትግል ወደ በረሃ የገቡት በማለት ዶክተር አረጋዊ በመጻፋቸው ገልጸዋል። ጸሐፊ አስማማው ኃይሉም ይህ አሰ የኢትዮጵያ ህዝባዊ አብዮታዊ ሰራዊት በሚለው መጽሐፋቸው ላይ የአፓም ደርግ በነፍጥ ብቻ እንደሚንበረከክ በማሰብ በረሃ መውረዱን አስፍረዋል። የአፓ ከበረሃው በፊት በከተማ ትግል አፋፍሞ ነበር። ሰፊ ተቀባይነት የነበረው የአፓ በዚህ ሳቢያ ከባድ መስዋዕትነት የከፈለበት የተሳሳተ እርምጃ እንደሆነ ብዙዎች ጽፈዋል። ደርግ ስልጣን በያዘ በወራት ውስጥ ኢትዮጵያ ትቅደም በሚል መርህ ነው ማንኛውንም አይነት ጥያቄና ተቃውሞ በአዋጅ የከለከለው። ህዝቡን ማፈስ፣ መግረፍና መረሸን ወዲያው በመጀመሩ ህብረተሰቡ ተሸበረ። ደርግ የህዝቡን በተለይ የተማሪውን ንቅናቄ አቅጣጫ ለማስቀየስ እድገት በህብረት ያለውን ግብታዊ ዘመቻ ማካሄዷል። አንዳንዶች ለሀገር ልማት ነው በሚል በቀናነት ዘመቻውን ቢቀላቀሉትም ሌሎች ግን ተቃውሞን ማዳፈኛ እንደሆነ በመረዳት አጥብቀው ተቃውመዋል። ደርግ ከዘውዳዊ ስርዓት በባሰ መልኩ አፋኝ ባህሪ የተላበሰ በመሆኑ የታሪክ ጻፍቱ እንዳሉት የትጥቅ ትግል ማድረግ የጊዜው ብቸኛ አማራጭ ሆነ። በትግራይ ተማሪዎች ማህበር ተንሳሽነት የተመሰረተው ህወሓት ገና በጊዜ ደደቢት በረሃ ገብቷል።
ኦነግ ኢደና ኢሃፓን ጨምሮ ሌሎች ቡድኖችም ከትጥቅ ትግል ውጪ አማራጭ አለመኖሩን ተቀበሉ። ኤርትራ ውስጥ በዘውዳዊ ስርዓት ወቅት ለመገንጠል የተጀመረው የትጥቅ ትግል ወደ ደርግ የተላለፈ በቂ ችግር እንደነበር ዶክተር አረጋዊ ያስረዳሉ። አዳዲስ ቡድኖች ወደ ትጥቅ ትግል ሲገቡ ደግሞ ትልቅ ራስ ምታት ይሆነበት ሄደ። ደርግ በኢትዮጵያ ፖለቲካ መነጽር ድብልቅ በሆነ መንገድ ይታያል። አንዳንዶች በፍጹም ሐቀኛ የሀገር ፍቅር ስሜት መንግስት መምራቱን ያነሳሉ። ለስልጣን ሲል የትውልዱን ሙራን መጨፍጨፉንም ለኢትዮጵያ አንድነት የተከፈለ መስዋዕትነት መሆኑን ደጋፊዎቹ ይናገራሉ። በቀይ ሽብርና በነጻ ቤተር ወጃ ሳቢያ በደርግ ቤተሰቦቻቸውን ያጡ ሰዎች ግን ዛሬም ድረስ ያን ጊዜ በከባድ ሐዘን ነው የሚያስታውሱት። ደርግ አገር አለመዝረፉን፣ ሌብነትና ሙስናን የሚጠየፍ መንግስት መገንባቱን በታላቅ አድናቆት የሚያነሱ ብዙ ናቸው። በሰሜን በምዕራብና በምስራቅ በጦርነት በመሃል ደግሞ በወጣቶች የለውጥ ጥያቄ ተወጥሮም ቢሆን እስከዛሬም ድረስ አገልግሎት የሚሰጡ ትልልቅ የልማት አውታሮችን መገንባቱን ይመሰክሩለታል። ማይምነትን ለማስወገድ መሰረተ ትምህርትን በማስፋፋት ስር ነቀል ለውጥ ማምጣቱ ይነገርለታል። ጭሰኛ ባላባት፣ ገዢ ተገዢ፣ ጨቋኝ ተጨቋኝ የሚለውን ማህበረሰባዊ መደብ አስወግዶ ሁሉንም በኩል ሚዛን ማስተዳደሩንም ያነሳሉ። አንዳንዶች ግን ደርግ ሌላው ቀርቶ ለራሱ ለመስራቾቹ ያልራራ ጭራቅ ነው ይሉታል። ለሶስት ጊዜ በጦር ውስጥ ለመደራጀት በተደረገው ጥረት የተወለደው ቡድን እንደ ሻለቃ አጥናፉ አባት ያሉትን መስራቾቹን ጭምር በግፍ ረሽኗል። ሻለቃው ደርግ ጊዜያዊ አስተዳደሩን ጨርሶ ስልጣን ለፖለቲከኞች አስረክቦ ወደ ጦር ሰፈሩ እንዲመለስ ሐሳብ ማቅረባቸው ይታወሳል። የሀገሪቱ ኢኮኖሚ ቅይጥ ስርዓትን የተከተለ እንዲሆንም መክረው ነበር። በዚህ የተነሳ ሞት የተፈረደባቸው ሻለቃ አጥናፉ ተራማጅ ሐሳብ ማንሳት በደርግ መቀሰፍን ያስከትል እንደነበር ትልቅ ማሳያ ናቸው። የደርግ መሪዎች ይህን ጉዳይ ሲጠየቁ አብዮት በላው ብለው በደፈናው ከማለባበስ በዘለለ አጥጋቢ መልስ አይሰጡም። ደርግ ልክ እንደ ንጉሱ ሁሉ አዲስ ሐሳብ የሚፈራ ተቃውሞም የሚጠላ ስርዓት ነበር። ከታጠቁ ሸማቂ ቡድኖች ጋር ተደራድሮ ችግርን እንዲፈታ ብዙ ቢወተወትም አልፈከረም። ፖለቲከኞች የሚመሩት መንግስት እንዲመሰረት መንገድ ለማስከፈት ጥረት ቢደረግም አገር የማስተዳደሩን ታሪካዊ አደራ ከኔ በላይ የሚረከብ የለም ብሎ ደመደመ። ያራመደውን ኮሚኒስታዊ ስርዓተ መንግስት እንዲቀይር የተደረገበትን ግፊት ችላ ብሏል። ከሚደግፉት የኮሚኒስቱ ዓለም መንግስታት ጭምር ኢኮኖሚውን ቅይጥ እንዲያደርግ ተጠይቆ አለመስማማቱን ታሪክ መዝግቦታል። የደርጉ የኢኮኖሚና የፕላን ሚኒስትር አቶ ፋሲካ ሲደለል ኢትዮጵያ ዛሬ ለገጠማት ምስቅልቅል የተዳረገችው በእኛው ነው ሲሉ ያገለገሉትን ስርዓት ጥፋት አምነዋል። ስርዓቱ ሁሉን ነገር የመለወጥ እድል እንደነበረውም ጠቅሰዋል። ደርግን ፈንግሎ በኢትዮጵያ ለ27 ዓመታት ስልጣን የጨበጠው የኢህአዴግ መንግስት የፈጠረው ስርዓት ብዙዎችን አስመርሮ ኖሯል። ሰዎች ከደርግም አልፈው የንጉሱን መንግስት ይናፍቁ ነበር። ኢህአዴግ በኢትዮጵያ ታሪክ ታላቁን አብዮት ባፈነዳው ትውልድ አባላት የተፈጠረ ድርጅት መሆኑን ታሳቢ በማድረግ ወደ ስልጣን ሲመጣ ከደርግም ከንጉሱም የተሻለ ሀገር ይፈጥራል ተብሎ ብዙ ተስፋ ተጣለበት። በአብዮቱ ዘመን ተነስተው ተድበስብሰው የቀሩት የራስን ዕድል በራስ የመወሰን መብት፣ የሃይማኖትና የማንነት እኩልነት፣ መሬት ላራሹ፣ ዴሞክራሲያዊ መንግስት መመስረትና ሌላውም ጥያቄ በተጨባጭ እንደሚመለስ በብዙ ነው የተጠበቀው። ኢህአዴግ የኢትዮጵያን ህዝብ መሰረታዊ የፖለቲካ ችግር ፈተውበት ያለውን ህገ መንግስት ስራ ላይ በመዋል የዜጎችን የማንነት ጥያቄ መመለሱን ይገልጻል። የመድብለ ፓርቲና የምርጫ ፖለቲካ ስርዓት እንደተገነባ ማውጇል። የሐሳብና የህሊና ነጻነት እውቅና አግኝተው ገለልተኛ መገናኛ ብዙሃንና ማህበረሰብ አቀፍ ድርጅቶች መቋቋማቸውን ይዘረዝራል። ፈጣን ኢኮኖሚ አስመዘገብኩ ሲልም ኖሯል። ይሁን እንጂ የብሔር መብት ተረጋገጠ በተባለበት በኢህአዴግ ዘመን ማንነት ተኮር ጥቃትና ግጭት ነው ያቆጠቆጠው። የታወጀውን ህገ መንግስት የሚጠቀምበት ጠፋ። ኢህአዴግ ራሱ ህገ መንግስቱን በመጣስ ቁንጮ ሆነ። ኢኮኖሚው አደገ እያለ ፕሮፓጋንዳ እየነዛ በከፋ ድህነት የሚሰቃየው በድርቅና ረሃብ የሚረግፈው ህዝብ በረከተ። ኢህአዴግ ሰራሁት ወይም ለወጥኩት የሚለው አብዛኛው ነገር የማይጨበጥ ነው። ኢህአዴጋውያን መንግስታቸው ነጻነትና ዴሞክራሲ እንዲረጋገጥ ሰርቷል ቢሉም ተቃዋሚን ሲያስርና ሲገድል ነው የሚታየው። ደርግን ጠመንጃና ታንክ አላተረፈውም። ኢህአዴግ ደግሞ ሲከለልበት ከቆየው መሳሪያና ጉልበት በተጨማሪ የመልካም አስተዳደር ችግርና የአቅም ውስንነት እያለ የሚደረድረው ምክንያት ዘላለማዊ አላደረገውም። በህዝብ አመፅ ከስልጣን ተወገደ። ኢህአዴግ በወደቀ ማግስት ቅጂው ብልጽግና ሀገር መሪነቱን ተረክቧል። እነሆ አሁን የዘመነ ብልጽግናን ሂሳብ ስንደምርና ስንቀንስ መኖር ይዘናል።
ዘውዱን የገረሰሰው አብዮት በኢትዮጵያ የዲሞክራሲ መሰረት ሳይሆን ደም መፋሰስ ነው የወለደው። መሰረታዊ የኢኮኖሚ የፍትህና የኩልነት ጥያቄ ለረጅም ዘመን ምላሽ ያላገኘው ለምንድን ነው? ከፍተኛ ደም ያፋሰሰ ትግልስ ለምን አስከተለ? እንቆቅልሽ ነው። ከጉልበትና መተላለቅ ይልቅ ሰላማዊ መፍትሄ የታጣበት ምክንያት አሁንም ድረስ በታሪክ ምሁራን የሚነሳ ጥያቄ ነው። በአንድ ወቅት ስለ አፍሪካና እስያ የነጻነት እንቅስቃሴ ተጠቃሽ ጽሑፍ ያበረከቱት የዋሽንግተን ዩኒቨርሲቲው የታሪክ ተመራማሪ አለን ቲውድ የነጻነት ጥማት የማይሞት የሰው ልጅ ተፈጥሯዊ ባህሪ መሆኑን ይዘረዝራሉ። አውሮፓውያኑ መንግስታት ይህን መብት ለህዝባቸው ሊነፍጉት አልቻሉም፣ ለሌሎች ግን ከለከሉ። አውሮፓውያን ከ15ኛው ክፍለ ዘመን ጀምሮ ዓለምን ወረው የሰውን ዘር ነጻነት ገፏል። በዚህ መንገድ ግን ዘላለም አይዘለቅም። በመላ ዓለም ነጻነትን የናፈቁ ሰዎች ተነሱባቸው። ለዛም ነው ተገደውም ሆነ በፈቃዳቸው በቅኝ ያስገበሯቸውን ሀገራት የለቀቁት። ነገር ግን በነጻነት ማግስት ድህነት አልተገፈፈም፣ መብትም አልተከበረም። ጭራሽ የጎሳ ፖለቲካ አገነገነ። በኢኮኖሚክስ ኖቤል የተሸለሙት ህንዳዊ ምሁር አማርቲያ ሴን አይደንቲቲ ኤንድ ቫዮለንስ ዘ ኢሉዥን ኦፍ ደስቲኒ የሚል ርዕስ በሰጡት መጽሐፋቸው ስለ ማንነት ምንነትና ማንነትን ስለሚንተራስ ግጭት በሰፊው አስፍሯል። እያንዳንዱ ሰው የኔ የሚለው ማንነት አለው። ዓለም ደግሞ የማንነት ብዝሃነት መናኸሪያ ነች። ይህ የሰዎች የማንነት ብዝሃነት ካልተከበረ ወይም በመካከሉ በሚፈጠር ፉክክር ግጭት ከተነሳ ቀውስ ይከተላል። ከማንነት ጋር የሚቆራኝ ግጭት ከኢኮኖሚ አልፎ ፖለቲካዊ ችግር ይፈጥራል። ምሁሩ አማርቲያ ሴን ዛሬ ምዕራቡ፣ ምስራቁ፣ አሸባሪነትና ጽንፈኝነት፣ ነጭ፣ ጥቁር፣ ኢንዶ፣ ቡዲስት፣ አረብ፣ እስራኤል ወዘተ የሚባል ክፍፍልና ሽኩቻ የመጣው በማንነት መገፋፋት ነው ይላሉ። የምዕራቡ ጎራ የዓለም መሪና ለችግሮች በሙሉ መፍትሄ እንዳለው ሲገልጽ ቢታይም በቀዳሚ ታሪኩ ግን እንደ አፍሪካ ያሉ አካባቢዎችን ሲያቆስልና ሲያደማን የኖረው ሰው ተረጋግቶ እንዲኖር ይህን መሰሉን የታሪክ ጠባሳ ከማጥፋት ባለፈ ለሰላም ቀጣይነት ዋስትና ሊሰጥ የሚችል አቅጣጫ እንዲቀየስ ጸሐፊ ይመክራሉ። አማርቲያ የሳሙኤል ሃንቲንግተንን ታዋቂውን ክላሽ ኦፍ ሲቪላይዜሽን ወይም የስልጣኔ ግጭት የሚለውን ገለጻ መነሻ በማድረግ ሰዎች የራሳቸውን ማንነት የበላይ አድርገው ማየት ሲጀምሩና የብዝሃነትን ሕግ ጥሰው በሌሎች ላይ ለመጫን ከሞከሩ የሚመጣው ውጤት ብጥብጥ እንደሆነ አሳስበዋል። ይህ የአማርቲያ ሴን ትንተና የኢትዮጵያን የዘመናት የፖለቲካ ውድቀት በእጅጉ ይገልጸዋል። አብዮቱ በኢትዮጵያ ታሪክ ስር ነቀል የፖለቲካ ለውጥ ለማድረግና ዴሞክራሲን ለመትከል ወሳኝ ምዕራፍ ነበር። ይሁን እንጂ ተሸነፈ፣ ደርግ ቀለበሰው። ደርግ በወደቀ ማግስትም ኢትዮጵያ ይህን ዕድል መለስ አግኝታ ሳትጠቀምበት ቀርታለች። በ1997 ምርጫ ወቅትም ዲሞክራሲያዊ መንግስት ለመመስረት ተፈጥሮ የነበረው አጋጣሚ እንደዋዛ አምልጧል። ኢህአዴግ በወደቀበት ወቅትም ተመሳሳይ ሁኔታ ነው የተፈጠረው። ብዙዎችም እንዳይበክን ይሰጋሉ። እሱን ቀጣዩ ትውልድ ይተርከዋል። ቻይና እንደ አውሮፓውያን አቆጣጠር ከ1980 ጀምሮ ባካሄደችው የኢኮኖሚ ለውጥ ለ30 ዓመታት የዘለቀ ፈጣን እድገት አስመዝግባለች። 1 ቢሊዮን የሚጠጋ ህዝብም ከድህነት ወለል በላይ ተቀምጧል። ቻይኖች ረሃብ ከሚያስከትለው ሞትና ውርደት ለማምለጥ ብዙ ታግለው ያሸነፉት፣ ኢትዮጵያውያን በቅኝ አንገዛም በባርነት ከመኖር ሞት ይሻላል ብለው በታላቅ መስዋዕትነት የአድዋን ድል አስመዝግበዋል። ይሁን እንጂ ዛሬም ድረስ እርስ በርስ መገዳደልንም ሆነ በረሃብ መርገፍን ማሸነፍ አልቻሉም። አያሌ የአፍሪካ ሀገሮች ከቅኝ ተገዥነት ነጻ በወጡባቸው 1960ዎቹ እንደ ሲንጋፖር፣ ደቡብ ኮሪያ፣ ሆንግ ኮንግ እና ታይዋን ካሉ ሀገራትና ደሴቶች ጋር የሚነጻጸር የኢኮኖሚ ደረጃ ላይ ነበሩ ይባላል። ኢትዮጵያም እንዲሁ። እስያውያኑ ሀገሮችና ደሴቶች በእድገት ሽምጥ ሲጋልቡ የእስያ ታይገር በሚል ተቀጽላ ተወድሷል። ኢትዮጵያን ጨምሮ አብዛኞቹ የአፍሪካ ሀገራት ግን ባሉበት እየረገጡ ነው። በድህነትና ኋላቀርነት ተዘፍቀው ቀርተዋል። ያለፈው 50 ዓመት የኢትዮጵያ ፖለቲካም ከዚህ የሚዘል ታሪክ የለውም። ውድ የሳሎን ቲዩብ ቤተሰቦች፣ ይህን ዝግጅት የደገፈልንን ሶራምባ ሆቴልን እናመሰግናለን። በሁለንተናዊ አገልግሎቱ ደንበኞቹን ማስደሰቱ መለያው ነው። ልዩ የባህል አዳራሽ ከምግብ መጠጡ በተጨማሪ ምርጥ የባህል ሙዚቃ ምሽት በድራማዊ ትርኢት ያቀርብሎታል። ሶራምባ አበቃን። ፈጣሪ ሀገራችንንና ዓለማችንን ሰላም ያደርግልን።